በኦሮሚያ ክልል ቄለም ወለጋ ዞን ሀዋገላን ወረዳ በተለምዶ ቀበሌ 20 እና 21 በሚባሉ ቀበሌዎች አሸባሪው ሸኔ ከትናንት በስቲያ ባደረሰው ጥቃት በርካታ ንጹሃን ተገለዋል፣ ንብረትም ወድሟል። የአካባቢው ነዋሪዎች እንደሚናገሩት የቡድኑ የጥፋት በትር ህጻናትና ሴቶችን ያለየ፣ በአካባቢያቸው ልጆቻቸውን የሚያስተምሩ መምህራንንም የጥቃቱ ሰለባ ያደረገ ነው ብለዋል። የሽብር ቡድኑ በስፍራው በእርሻ የሚተዳደሩ አርሶ አደሮች ላይ ያነጣጠረ ጥቃትም ፈጽሟል ብለዋል። ወክሉ ጭራሽ በቃ ለሰው የማይራሩ ከምንም ብሔርና እንትኖችን የሚያጋጩ እንጂኛ አንድን ወገን ተግነው ይሄንን ይሰራሉ ብለን የማንላቸው ምንም የሰው አስተሳሰብ የሌላቸው አስተማሪ ምሁራን አስተማሪ እኮ እዛ ሬሳ ውስጥ የተገደለበት ነው። የትላንትናው ሞት ምሁራን ምንም ፖለቲካ ውስጥ የሌለበት አስተማሪ የሞተበት ነው። እዛ ውስጥ ህጻናቶች ሴቶችን የሚገሉ እነዚህ ኦሮሞንም አማራንም ሌላንም ብሔር የማይወክሉ በቃ እነዚህ አመፀኛ ምንም በዚህ ምድር ላይ ሰው ያልሆኑ ፍጥሮች ናቸው እንጂ እኛ ይህንን ብሔር ይወግናሉ ብለን አንግም። ጎቻ ሰው ከነ ሰረት ኡመተ ከን አጅ የሰየች ወለ እጅግ በሚዘገንን መልኩ ነው ጭካኔ በተሞላበት መልኩ የገደሏቸው። ይህ ህዝብ አርሶ አደር ነው፣ ችግረኛ ህዝብ ነው፣ ከሐረርጌና ከወሎ የመጣ ህዝብ ነው። ነገር ግን ያለምንም ምክንያት ምንም ጥፋት ሳይኖርባቸው አርሰው ስለበሉ ብቻ ከዚህ ከጫካ የሚወጣ ቡድን በጭካኔ የገደላቸው። ሽፍታን ጋር ገለሆን ጎቻ ህንታን ፈረጋራ ጀቡማ እረትራውተየቹ ጥቃቱ በደረሰበት ስፍራ በመገኘት ተጎጂዎችን የጎበኙትና ከህዝቡ ጋር ውይይት ያደረጉት የኦሮሚያ ክልል ምክትል ርዕሰ መስተዳድር አቶ አወሉ አብዲ በደረሰው ጥቃት አዝኛለሁ፣ ሸኔ በንጹሃን ላይ የሚያደርሰው ጥቃት የቡድኑን የጭካኔ ጥግ ያሳየም ነው ብለዋል። ህጻናቶች ምንም ከፖለቲካ ከምን ጋር ንክኪ የሌላቸው ንጹሃን ዜጎች፣ ምንም ያላደረጉ ዜጎች፣ ይሄ አሸባሪነትና የእብደት ዋና ማሳያ ነው። ይሄ ልትረዱ ይገባል። የሞተው ኢትዮጵያዊ ነው ወይ? ኦሮሞ ስለሆንክ አይደለም የሞትከው፣ ወሎዬ ስለሆንክ አይደለም የሞትከው፣ ኢትዮጵያዊ ስለሆንክ ነው የሞትከው። ስለ ኢትዮጵያዊነት ነው የሞታችሁት፣ ሌላ ነገር አይደለም። ይሄንን በጋራ እንታገላለን። ምክትል ርዕሰ መስተዳድሩ አቶ አወሉ አብዲ ሸኔ በተለያዩ አካባቢዎች የተለያዩ ጥቃቶችን እንደሚፈጽምም አስታውሰዋል። ማንንም ሳይለይ በሁሉም ኢትዮጵያውያን ላይ ያነጣጠረ ጥቃትን ነው የሚፈጽመው ሲሉም ተናግረዋል። ይህ ኃይል ህዝብ መጨፍጨፍ ከጀመረ ቆይተዋል። በተለይ ከወያኔ ጋር ማይካድራ ላይ ታስታውሳላችሁ። ወልቃይት ከአንድ ሺህ ሰው በላይ ነው የጨፈጨፉት። እዚህ አይራ ጉልሶ ማሰው ነው የጨፈጨፉት። ቡራዩ ላይ ማሰው ነው የጨፈጨፉት። እዚህ ግዳ ኪረሙ ኦሮሞ በመሆናቸው ብቻ ማአት ነው የጨፈጨፉት። እዚህም የሞተው ሁሉም ነው የሞተው። 77 አይደለም 40 አመት አይደለም 4 አመት የኖረ የትም አንድም ቀን የኖረ ኢትዮጵያዊ ነው። የትም ይኑር እንደዛ አታስቡ። ሸኔ ከመሸገበት ጫካ የወጣ ንጹሃን ዜጎችን ይገላል ያሉት የአካባቢው ነዋሪዎች መንግስት የተጠናከረ እርምጃ እንዲወስድም ይጠይቃሉ። እነርሱም የበኩላቸውን እንደሚወጡ በማረጋገጥ እነዚህን ወገኖች በቃ እንቃወማለን እስከ መጨረሻ ሆነን ወደፊትም ከመንግስታችን ጎን ነን፣ ከጸጥታ ኃይሉ ጋር ሆነን ሞቱማ ስቴን ውስጥ የጩን መንግስትም ሆነኛ በአንድነት ሆነን ጠንክረን የምንቆም ከሆነ፣ መንግስትም ጠንካራ እርምጃ የሚወስድ ከሆነ እኛ የሽብር ቡድኑን ለመፋለም ዝግጁ ነን። ከዚህ በፊትም ስንዋጋው ነበር። ፈለዱ ብቻ ወራናስቱር በአሁኑ ወቅት በቡድኑ ላይ መንግስት የጸጥታ ኃይሎችን በማሰማራት እርምጃ እየወሰደበት ይገኛል ያሉት ምክትል ርዕሰ መስተዳደሩ የተጀመረው እርምጃ ቡድኑ እስኪወገድ ድረስ ይቀጥላል ብለዋል። ከመንግስት ጋር ሆነን መጋፈጥ ብቻ ነው ያለን አማራጭ። በጋራ ሆነን እንደ ኢትዮጵያ በአንድነት ቆመን ይሄንን ኃይል እስከ መጨረሻው መደምሰስ እርምጃ ጀምረናል። በጣም አደገኛ እርምጃ መውሰድ ጀምረናል። ይህንን መቋቋም አቅቶት የጸጥታ ኃይል ፊት ለፊት መቆም አቅቶት ንጹሃንን በየደረሰበት እየሸሸ በደረሰበት እርምጃ እየወሰደበት ነው። ተከታትለን የገባበት ገብተን አስፈላጊውን ሁሉ እርምጃ እንወስዳለን።